تفكرك قال قرة مسراتك قال قرة كن بس كنا مالتك قال قرة طرات يالو مرت مهبرت دايك عميلو كتاج بتنكر هوني تابا من نساتين نابا مسراتين ولزيادة الرسي يني عبالات يجمع روسنا هوني اللوبة بتعم سماين نمجرنو بهناویو یه امر رزیب نه یک ویژت سرطانی مسرتونی تلو جبر نه سری برای دست یه تکنولوژی جوابات وچ بمتاجز جوابات کور مرتوچین به مبرد یا اگری تون اقتصادی ورد تشاله یه درجه اندیشگر یاد رگونو امستی سبل این توچین جوابات ایزو به مجبات عدیس یه تارک مغرافی کفته او زمان اویو مرتق ویژت مسرچ دورونی یا سماو یه زری عرض تامت ربر Jemnawi misalkan, diemut duit makan, lama berajut mau katakan, bagaimana negar fiyat mazhab jawaan lama terawih laut, kemarra kagutun bascharger, jawa defis buat cunun, jemnyam melak kesenna, jemikat kono. Atau bagaimana lama katakan, aktor dorun, bayiwal, sebagai agar bermas kesasarnya, jawaan bermas emut emut makan, jemat parut, jemur taman mesenai mercitra tergut, mas mazhab. مصادق لذي اللي يازنه ودقت وانا مفتسنه عندنا إيه هون من لو يندستري من الاندستري مارينا الشيقر ميفتسنه قبرنا لاي بكفتنا درجة مرتنا مرتمال تنكاسا دقنه لطنا هون مياقاتون شكرو جالو هون ينورو دنت للو شمالو لنزي من ناس تكاكلو يقبرنا مرتنا مرتمال تنبه مصادقنه وانا مفتيهو یه ادغام کنن میچه میهنو، معلم، اندستری مارین نتو وسدم بیبال، استیل، آهنم بیهون، گفتنالای میتاییو مرتن نمرتمان نتون وسایی میهنو، تلوکو هایل میهنو. نه زیلای کفتنی را بر مدرک دلر بذی او کدوم داتا کسکو تقریبا میسر ملزیناویم از نصتو مرتگلیاو بامی کفت بذگزی ویم. لانچ به میدرک بذک زیت نگرتنو که زم به یک زیو کتتل سیارگو بذی نبرد نگرنو یه نبرد برای چه مولد اولت فوت سال سال تا کاری نبرد آهنگن درسنو سوس متو هست منتشی هکتارنو یا بذم سفینه تل بذم تلگال مرت سامانتم که سواد نت سمت وده سمت نت آمیست تا کاری درسنو یا کلا لال مرت سامانت دهکتار سالیت مالنو لیلو چه گرو چگار سنا ون نسات سنا مینیا گر بذم تلگفته نیالو بتام تلکفتنیان ما ورادرن چاله نیم که اینترنتی بله میتونم کردلو آرایت تامس نمیگن یه نیاگن ورموس میتونه تامس بتام تلک نگرنو این به بالا درجه است کسران درسیاگن یالو یه بتام تلک نگرنو بوله که اینو بتام لکته یالو نگرمون دننه بروچان دیل بره خلوت متوسط سازمانشی نبر آهن سوس متو آرایت شکتارا کاری نهال یه بتام تلک نگرنو مرتامانه توم ورموس آسایرات نه آهن کسایراتم کافیه یه بتام یه نبرن آسایرات نبرن نه آسایرات نبرن دیامی میج مرا خلوت شیره یه نبرن آسر نبر کاسر نه آهن و داسر آرایت کاری بی درست نه آهن اینجا زیلای مرتن نمرتن منتن مساد درگرد منی که آب و تو تلک میناله من دنو گفتم یه مرت بکفتنی درجه کامرات کو ولتینجا بکفتنی درات کامرات کو انتم تتقامی توانال وردی بجمر کنن یه تتقام کنن زی بلای جن متقم تکیان ریکالر تراتنا کفتنی مرت کامتا یه ملت تکمی هونالله نه آنتم تکمالله محلایالو اغراقی میتکمان به بزات اسلامی اگر که بزودمو بزومانیت میکال بتری تله اکسپورتورم سهون اکسپورتورم بیهون ویم اندسترالیستو بیهون که بزود مرت نم متکمیالله بات کتنش مرت بزود طرف نمایید می‌درگاو روچا می‌آورد آدرلم. دیسوی مرت که به اسرات نیامن ملکاتو لاغرچین نمی‌جام رایزیم
مجمرية بنا نجمر قطلو ولا سليت نيمتوتنا سرعتون تكتلو سنسلتون تكتلو نهيرو بنيا بوكو بطعم تلك تقامي تعلو بلن مناسبو تقمتشون كان بفيت ست غزا عند هلونو يتلاي دلالاي جارت هالبزوزو جگروش نبرو يتوساسو نگروش نبرونا واقعهم مثلو نگرنا بريدكت متارقو نگران نبرم أهون جن ياو زمنو ينو كل دفعة بهونة بسرعة تطبقو بقلص بهونة أدرش جبتها مياواتا نقدر متارقو نقدر سلهونة تكملتها بزوج قدام مسيم بزوج تبروج يعني بروبتنا بدرب تشيك يمت مرة مرة انت نعلا يلاو قرتو للاكيوش باكاونتا تشوست كنزبية تشمرن براسات تشين كنزب مدرسن شطن የራሳችንን ገንዘብ ይከፈለን ነበር እና ብዙ አደጋዎች አደጋዎች የነበሩበት ነው አሁን ግን ኢሲክስ ማለት በኢትዮጵያ ምርት ገበያ ቡናው ከተሸጠ በኋላ በሶስት እና በአራት ቀን ውስጥ ባለንበት አካባቢ በባንክ ይላክልናል ይሄ ከስጋት የጸዳ ነው ማለት ነው ዋስትና ነው ማለት ነው ትልቅ ዋስትና ነው ማለት ነው ምናዊ ግብይቱ ከተጀመረ ወዲህ አይተንም ሰምተንም የማናውቀው ነው የምናገኘውን ብር ያለ በአሁን ሰዓት የምናገኘውን ብር ያለ ቅልጥፍናውም ያለ በጣም በጣም የሚያስደስት ነው በጣም እንደው በዚህ አይነት ቢቆይ የሚቆይ አይነት ከሆነ በጣም የሚያስደስት ነው ብለን እንትን የምንለው እና በጣም እየረካንበት ነው እኔ በኩሌ ቀደም ሲል በገጠር አካባቢ ብዙ ቅስቀሳ ቤት ነበርን አንድ ሁለት ቤት ነበርን ከዛ ወደዚህ ወደ ከተማ ገባው ደና ሁለት ቤት ሰራው መጋዝን ሰራው ዘመናዊ መጋዝን አውድማ ሰርቼ ፍቃዳው ጥቼ ባሁን ሰዓት በደናውን የታየ ነገርኩ ነው በጣም ተለውጫለሁ ጥሩ ጥሩ መኖሪያ ቤቶች በሸክላ የተሰሩ መኖሪያ ቤቶች አሉኝ በገጠር አሉኝ በከተማ አሉኝ ማኪና አለኝ አይሱዚ ማኪና አለኝ ወፍጮ አለኝ መጋዝኖች አሉኝ ይሄል መጋዝን አለኝ የቡና መጋዝን አለኝ ሁሉ ነገር አለኝ አሟልቻለሁ ይያልኩ ነው ልጆቼን በሚገባ ደረጃ በዲግሪ በዲፕሎማ አስተምሬ ለከፍተኛ ደረጃ አብቅቻለሁ አሁን የቀሩትን እያስተማርኩ ነው ልቁ ነገር የሰው ልጅ ሰው የሚያረጋው ስራ ነው እኔ ከግብርና ወደ ንግድ መጥቼ ከንግድ ደግሞ አሁን ወደ ኢንቨስትመንት ተሸጋግሬ ሌላ ስራ አንድ ስራ ያደረገኝ ከታች በጠነከረ ሁኔታ በመነሳቴና በመስራቴ ነው ለዚህ ያደረሰ ወጥነት ያለው አስተማማኝ የገበያ ስርዓትን መፍጠር በሚል ዓላማ መሰረቱን የጣለው የግብይት ስርዓት ተጠቃሚ ያደረጋቸው አምራቹን አቀራቢውና በውጭ ንግድ ላይ የተሰማራውን አካል ብቻ አይደለም የገበያው ዋንኛ አንቀሳቃሽ ኃይል ናቸው በሚል ትልቅ ስፍራ የተሰጣቸውን አገናኝ አባላት ጭምር ነው ያ በመውሰድ በመሳሰሉት ሁሉ ከፍተኛ ችግር ነበርበት አሁን ግን ግብይቱን እንደፈጸም ለኛና ለደንበኞቻችን እንዳልኩ ለኛና ለደንበኞቻችን ግብይቱን በፈጸም እንደፈጸም ገንዘቡን ወዲያውና አገኛለን ምርታችንን በተፈለገው ቦታ ላይ ቶሎ እናስረክባለን ውጤቱም በተመሰነው መጠን ይመጣል ሪሊ በተለያዩ ችግሮች አሉ ግን ስርዓቱ አዲስ ከመሆኑ አንፃር ችግሮች አሉ ግን እነዛ ችግሮችም ቢኖሩ አሁን ባልኩ ነገሮች ገንዘብን ለደንበኛና ለኛ ቶሎ ከመድረስ በዘመናዊ ግብይት ስርዓቶች በማለፍ ረገድ በዚህ ተጠቃሚ ነን የሚል እንትን አለ ሌላው እኛ ራሳችን ሰራተኞችን ቀጥረን ነው እናሰራው ቢሮ አደረጃይተን ሰራተኞችን ቀጥረን እኛም ራሳችን ተገበያዎች ሆነን ስራ ፈጥረን የራሳችንን ስራና ደንበኞቻችንን በመናገለግልበት ጊዜ በቢሮ ውስጥ ቢሮ ሰራተኞች አሉ ወገኖቻችን አሉ ቀጥረንና ሰራ ቢሮ ተከራይተን ነው ዘመናዊ ግብይት ስርዓት በኮምፒውተር በፋይል አያያዛችን ሁሉ የተደራጀና ዘመናዊ ይሄ ራሱ ግብይቱ የፈጠረው እዚህ ይሄ ባህላዊ ነጋዴ ከበረንዳ ወይም ከመኪና ላይ ሲሸጥ ከአያት ወደ አባት ወደ ልጅ የተወረሰው የንግድ ስራ አሁን ወዴት እየሄደ ነው ወደ አባልነት ሲመጣ ያ ሰው መስሪያ ቤት ይከፍታል ፋይሊንግ ሲስተም ይከፍታል አካውንቲንግ እንትኖች ሪከርድ ማስቀመጥ ይጀምራል እና ወደ ፎርማል የሆነ ታክስ ከፋይ ግብር ከፋይ አገልግሎት ሰጪ
بزنس PLC نسي كيرال مالتنا عم بيو يني أبالات يجمروتنا هون على لبة بتعم سمعينا مدرنا يماتات مرتي يوسدو عون على كوتن بيرو زي كبابي أجن كيني أوكي إكسين يزوريا بيرو يه كفتو تلراج تل ليلا عينت فتوشي يقولون أشوا إيه نور مزمن أو دزمن عينة مك أير مالت ለአምራቹ ለአቅራቢው በውጭ ንግድ ላይ ለተሰማራም ይሁን በአገናኝ አባልነት ገበያ ውስጥ ለሚናኙ የግብይት ተዋንያን ተጠቃሚነት ከምርት አቅርቦት በተጨማሪ ጥራትና ደረጃውን የተጠበቀ ምርት ለገበያ ማቅረባቸው እንደሆነ ይታወቃል። እርግጥ ነው አሁን ቢሆን ጥራትን የሚያጓደሉ ባድ ነገሮችን ከምርት ጋር ደባልቆ ለገበያ የማቅረቡ ጉዳይ ይታያል። በደረጃ አወጣጥ ረገድ የሚሰማውን ቅሬታ ጨምሮ ደረጃ ላይ በእርግጠኝነት ላልባቶሪ ሆኖ ደረጃውን እየሰጠ ያለ ወይስ ቀሻቢዎች ናቸው ሚለው ነገር በህዙ አጠራጣሪ ነው ያለው። ይሄ መንግስት ትኩረት ሊሰጥበት ይገባል። ምክንያቱም አብዛኛው ህዝብ መሞዳ ሞዳ አይፈልግም። እነኚህ ያፈዛዘም ችግሮች ቢስተካከሉ ዘመናዊ ግብይቱ ማንንም ሰው ብርህን በእጁ ሳይነካ በባንክ ራስ እንድታወጣው መደረጉ ተገቢ ነበር። ግን እነዚህ ያፈዛዘም ችግሮች አሉ። እነዚህ ቢስተካከሉ ለወደፊቱ ዘመናዊ ግብይቱ ይጠቅማል። ታው እንግዲህ ጥራትና ደረጃ ይወጣል። ያ ደረጃ ወይም ጥራት ቆንቋ ነው። ደረጃ አንድ ለምሳሌ በሰጥ ወደ ጎንደር ዞን አካባቢ መተማ የሚባል ቦታ ሄጄ አንድ ሰው ኒኮ ደረጃ 3 ተሰጠኝ በጣም ቀርብሎኛል። ለምንድን ነው እንደዚህ ሰው እንትኑ እናንተ ሰራተኞች ይሄን ጥሩ ሰልጥ ደረጃ 3 አርገው የእንትን ደረጃ ይሰጡብኝ ብሎ ተቆጥቶ በጣም ተናዶ አንድ ሰው መጣ። ጌታዬ ደረጃ 3 ምን ማለት ነው አልኩት። ደረጃ 3 ምን ማለት ነው? ስንት ደረጃ ቢሆን ነበር ይሄ የርሶ ሰልጥ ይገባል ብለው የሚያምኑት? ዲ ደረጃ 1 ነው እንጂ ምን ያለበት አለ። እሺ እንግዲህ ደረጃ 1 ምን ማለት ነው አልኩኝ። ቋንቋ ነው አይደል? ሰው ደረጃ 1 ሁላችንም አንድ ቋንቋ ማውራት አለብን። ደረጃ 1 ምን እናቃለው? ግን እኔ ጥሩ ስለሆነ ደረጃ 1 ነው መሆን ያለበት። ደረጃ 3 ሊሆን አይችልም ማለት። አሃ ስለዚህ ደረጃ 3 የሆነበት ምክንያት በዚህ ነው ብለን ሁላችንም ካላወቅን ለመከራከርም ለመነጋገርም አንችልም። ቋንቋን አንድ አይነት ቋንቋ አይደለም እናወራው። እኔ ደረጃ 3 እንዳልሆነ ማቀበት ይሄ ስለሆነ ነው ማለት መቻላልበት አንድ ሰው አይደለ? ስለዚህ በመጀመሪያው ራሱ ወደ ደረጃ ምንድነው የሚለው ጥራት ምንድነው የሚለው አስተሳሰብ ውስጥ መግባት አለብን እንደ አገር። ያ ደግሞ ከኢሲኤክስ አቅም በጣም በላይ ሰፍቶ የሚሄድ ጥያቄ ነው። ከመጀመሪያው ራሱ ከመሰረቱ ካምራችሁ ጀምሮ በኤክስቴንሽን ሲስተም ራሱ ያ ቋንቋ ሁላችንም እንድንማረው ያስፈልጋል። በኋላ መጨረሻ ላይ ሰንሰለቱ ኢሲኤክስ ከደረሰ በኋላ 3 ነው 4 ነው 1 ነው 2 ነው ብለን ሳይሆን ያንን ማወቅ ያለብን ሲጀመር ራሱ ደረጃው ምን እንደሆነና ከቤቱ ገና ሳይወጣው አንድ አርሶ አደር ደረጃውን ገምቶ መውሰድ እንዲችል መደረግ አለበት። ጥራት የሚጀምረው እንደውም ከመሬት መረጣ ነው። ከዘርም አይደለም መጀመሪያ ላይ ከመሬት መረጣ ላይ ነው። ምን ሰብል ነበረበት ከሚል ነው የሚጀምረው። ከዛ በኋላ ነው ምንድነው ዘራው? ሰሊጥ ከሆነ ቦለቄ ከሆነ ዝርያው ምንድነው ነው? ዝርያው ቀድሞ ደራሽ ነው? ፈጥኖ ደራሽ ነው? በሽታ ሊቋቋማል ወይ? ብዙ ነገሮች አሉ ዝርያ መረጣ ላይ በመርጽ በሰዓት። ስለዚህ ያንዳንዱ ዝርያ ቀለሙ ምንድነው የሚፈልገው? ያዘር ነጭ ነው የሚፈልገው? ማን ነው የሚፈልገው? አገር እነዚህ ነገሮች ሁሉ ኮንሲደር ይደረጋሉ። ስለዚህ ከዛ ከዝርያ ጅብ ከመሬት መረጣ ከዝርያ መረጣ ኢቭን ካርሶ አደር መረጣ ሁሉ ቆለ ለምናውጣቸው ነገሮች ከነዛ ነገር ሁሉ ይጀምራል። እነዚህ ነገሮች ሁሉ ይዘን ነው ወደ ላይ ምንወጣው። ግን እንዴት ነው ከዚህ ምልካቸው ነገሮች እኛ ማኑዋሎችን አሰራሮችን ወደ ታች እንልካለን። ነገሮች ይመጡት ከታች ወደ ላይ ደግሞ አሰራሩ ይመጣል ማለት ነው። ምርትና ምርታማነት የሚረጋገጠው ታች ነው ገበሬው ጋር ነው። እንግዲህ እዚህ የግብርናው መስራት አለበት መቀናኘት አለበት። እኛ ደግሞ የኛ ገበያ የሚያስተላልፈው መልእክት ምንድነው? ጥራት ያለው ምርት ካመረትክ ዋጋው ጥሩ ነው። ጥራት ባለውና ጥራት በሌለው ያለው የዋጋ ልዩነት ሰፊ ነው። ስለዚህ መዳከረህ ካልቀረ መስራትህ ካልቀረ ጎንበስ ቀና ማለትህ ካልቀረ ጥራት ያለው ምርት ማምረት ጠቃሚ ነውና ግብአቶችን ተጠቀም
ስትሰራው ስትሰበስበው በጥንቃቄ መሰብሰብ አለብህ ስታደርቀው በጥንቃቄ ማድረግ አለብህ ቡና ከሆነ ሶሊድም ከሆነ ቢሆን ጭድና አፈርና ድንጋይ አትቀላቅልበት አያስፈልግህም እሱ ጥራቱም ያጓድላል ሁለተኛ ደግሞ ወንጀልም ነው ስንጀምር በበቆሎ ስንዴ እና ብሎቄ ከዛ ደግሞ ከአንድ 8 ወር በኋላ በቡና ግብይት ገባን የመጀመሪያ አመት አጠቃላይ ያገበየ ነው 138000 ቶን ወይም 1.3 ሚሊዮን ኩንታል ነበር በቀጣዩ አመት በሁለተኛው ሶስተኛውና አራተኛው አመትስ የተደረሰበት የእድገት ደረጃ በምርትና በዋጋ ምን ያህል ነው ምርት ገበያው ከባለ ስልጣኑና ከብሔራዊ ግብይት ፈጻሚዎች ማህበር ጋር ምን ያህል በቅንጅት ይሰራል? የኢትዮጵያ ምርት ገበያ ከግብርና ምርቶች በተጨማሪ የኢንዱስትሪ ምርቶችን ወደ ገበያው የማስገባት ራዕይ ይኖር ይሆን? በክፍል 2 ዝግጅታችን ይጠብቁን።